እዳ አይዳ በኪራይ አያለው ይፈታ የኔማ የኔማ የኔ ስዳ የኔማ የቤቴን ጉዴን ሰው በሰማ አይዳ የመንፈቁን ኪራይ አይዳ በቅድሚያ ከፈኝ አይዳ በወሩ ስጠየቅ አይዳ ቤትን አይዳ ከፍለና ያለው አይዳ ዳናስቃይ አይዳ ብሮቹን አቃጥለው አይዳ ይሞቁታል ወይ የኔማ እንዳልተከራየ የኔማ ብቸኛ ነኝ ብሎ የኔማ ከተፊልልኛል የኔማ ሽሰው አስከትሎ የኔማ ለስብሰባ አዳራሽ የኔማ እንደማይሆን አውቆ የኔማ ምን ያደርገው ይሆን የኔማ ሰውን አጨናንቆ ለላቤ መሬት ገዝቼ የራሴን ጎጆ ሰርቼ መቼ ሆን ከከራይ ጣጣ ተገላግዬ የምወጣ እኔማ ለነፍሴ ብዬ አንዲቷን ነጥዬ መልካም ነው ብዬ ማኖረው ባለቤት መሆን አማረው አይዳ በኪራይ አያለሁ ይፈዳ የኔማ የኔማ የኔ ስዳ የኔማ የቤቴን ጉዴን ሰው በሰማ አይዳ በስራ በሞያ አይዳ በፍቅር የሚያውቁኝ አይዳ ጓደኞቼ መተው አይዳ ስቀው ቢያሳስቁኝ አይዳ የቤቴ አከራይ አይዳ ጠሩና ጠየቁኝ አይዳ ይሄ ካምፕ አይደለም አይዳ ብለዋ ሳቀቁኝ የኔማ ስራ ላይ ተደፍቶ የኔማ ያመሽ መስል የኔማ አጥሩን ያንኳኳል የኔማ ይነጋጋ ሲል የኔማ የቤቱ ግድግዳም የኔማ በምስማር ተበስቶ የኔማ ወንፊታስ መሰለው የኔማ አለቀጣ አብዝቶ መሬት በላቤ ገዝቼ የራሴን ጎጆ ሰርቼ መቼ ሆን ከከራይ ጣጣ ተገላግዬ የምወጣ እኔማ ለነፍሴ ብዬ አንዲቷን ክፍል ብዬ መልካም ነው ብዬ ባኖረው መሬት በላቤ ገዝቼ የራሴን ጎጆ ሰርቼ መቼ ሆን ከከራይ ጣጣ ተገላግዬ የምወጣ እኔማ ለነፍሴ ብዬ አንዲቷን ክፍል ብዬ መልካም ነው ብዬ ባኖረው ባለቤት ነው